ሰላም ጤና ይስጥልን ውድ ያባሎ ቱብ ተከታታዮች እንኳን በሰላም መጣችሁ። ዛሬ የምናየው የፓወርፖይንት ፕሬዘንቴሽንን እንዴት እንከፍታለን የሚለውን ነው የምናየው። ምንድን ነው እንግዲህ ፓወርፖይንት ፕሬዘንቴሽን ማለት የተለያዩ ለፕሬዘንት የምናደርግባቸውን የምናዘጋጅበት ዶክመንት ሶፍትዌር አፕሊኬሽን ሶፍትዌር ነው ማለት ነው። ስለዚህ እንዴት ነው ፓወርፖይንትን መክፈት የምንችለው የሚለውን እናያለን ማለት ነው። እንዴት ነው ፓወርፖይንትን መክፈት የምንችለው? መጀመሪያ የትኛውም ዶክመንት ላይ ሊሆን ይችላል፣ ዲስክቶፕ ላይ ሊሆን ይችላል፣ ኦር ሌላ ቦታ ላይ ሊሆን ይችላል። ፍሪ ስፔሱ ላይ ራይት ክሊክ እናደርጋለን ማለት ነው። ከዛ ኒው የሚለው ላይ ክሊክ አድርገን ፓወርፖይንት ማይክሮሶፍት ፓወርፖይንት ፕሬዘንቴሽን የሚለው ላይ እዚህ ጋር ክሊክ እናደርጋለን። ይህ ማለብለዛ እዚህ ስታርት ቦተሙ ላይ ክሊክ አድርገን እዚህ ኦል አፕስ ይላል ጋር ክሊክ ካረግን በኋላ ቀጥታ ማይክሮሶፍት ኦፊስ የሚለው ላይ ዝጋ ክሊክ እናደርግና ፓወርፖይንት የሚለው ይሄውና ፓወርፖይንት ወይም አለበለዚያ ዝግ ሴሌክት ዝጋ ሰርች ሴሌክት ሄር ቱ ሰርች የሚለው ላይ ክሊክ እናደርግና ዝጋ ማይክሮሶፍት ፓወርፖይንት የምትለዋን ዝጽፈን ክሊክ እናደርግ ነው። ይሄ ይከፈትልናል። ይቺ ስላይድ ባይ ዲፎልት ክሬት ያደረግልን ነው። ስለዚህ ይቺን ስላይድ አንፈልግም ካል ምንድነው መቀየር ስላይድ እንቀይራለን ካል ምናደርጋል ላይአውት ውስጥ እንገባና ከዛ ከፈለግን እና በዚህኛው ጎዳና እንችላለን ማለት ነው። ይቺ ምንድናት ክሊክ ቱ አድ ታይትል ምንድናት እዚጋ ታይትሏን ይቺ ታይትል እንችላለን ይቺን ማድረግ እንችላለን። እነዚህን ስላይዶች እዚህ ጋር ስላይድ ልንጽፍ እንችላለን። ይህንንም እዚች ስላይድ ላይ የሆነ ጽሁፍ ቢኖረን ይህንን እየጻፍ እንችላለን። ምን ማድረግ አለብን? መጀመሪያ ስራችንን ከመስራት ሴቭ ማድረግ አለን። ፋይል እንገባለን፣ ሴቭ አስ እንላለን። ከዛ ምንድን ነው ዲዋይ የምትል ፋይል ኔማ ዲዋይ ነው። ሴቭ አስ ታይፑ ፓወርፖይንት ፕሬዘንቴሽን ነው። ይሄ ናቪጌሽን ባሩን ወደ ታይና ወደ ላይ ብለን የፈለግነው ለምሳሌ እኛ የምንፈልገው ዲስክቶፕ ላይ ነው። ዲስክቶፕ ላይ ቀጥታ ይህንን ዲዋይ የሚለውን ፓወርፖይንት ታይፕ የሆነውን ሴቭ ማድረግ የምፈለግኩት እኔ ለምሳሌ ዲስክቶፕ ላይ ነው። ዲስክቶፕ ላይ ክሊክ አድርጌ ሴቭ የሚለው ክሊክ አድርጋለሁ። ስለዚህ ሴቭ ሆኖልናል። ከዛ ምንድን ነው የምናደርገው? እዚጋ ስላይድ ለምሳሌ ይህን እንጻፍ፣ አንድ ስላይድ ነው። ሌላ ስላይድ ባስፈልግን ዝች ስላይድ ላይ ክሊክ አርጌ ራይት ክሊክ አርጌ ኒው ስላይድ ስለው ወደታች አንድ ስላይድ መጣ፣ ሁለተኛ ስላይድ። ይህንን ለመቀየር ከፈለግን ደግሞ ይሄኛው ስላይድ አልመችን ካለ ላይ አውት ላይ ገብተን ቀጥታ ይችን መቀየር እንችላለን። ኦር የመረጥ ነው ማለት ነው መቀየር እንችላለን። ሌላ ሶስተኛ ስላይድ ቢያስፈልገን በሌላ ጎዳና ምን ማድረግ አለብን? እዚህ ላይ ክሊክ አድርገን ኮንትሮልን ይዘን ኪቦርዳችን ላይ ኤም እንጫን ስልል ሌላ ስላይድ ማለት ነው። በሶስት አይነት መንገድ ስላይድን መጨመር እንችላለን። ይህን ስላይድ የማያስፈልገን ከሆነ እዚ ጋ ድሌት ስላይድ ማለት እንችላለን። ራይት ክሊክ አድርገን ድሌት ስላይድ ማድረግ እንችላለን ማለት ነው። ስለዚህ ይህንን ለምሳሌ ይችን እየጻፍነር ማለት ነው። ስለዚህ የዚህን አሁን ለምሳሌ ፎንቱን እናስተካክላለን። እዚህ ጋር ፎንት ፌሷን ፈለግንበት እንደዚህ እዚህ ላይ ክሊክ እናደርግና ፈለግነው ስታይል ማለት እንችላለን። ቦልድ፣ ኢታሊክ፣ አንደርላይን፣ ሻዶው ማለት እንችላለን። እዚሁ ላይ እዚህ ጋር ምንድን ነው ይሄ ፎንት ግሩፕ ላይ ማለት ነው። እዚህ ጋር ለምሳሌ ሎስ ኖርማል የሚባሉት ነገሮች አሉ ማለት ነው። እነዚህ ስፔሲንጉ ላይ ማለት ነው ስፔሲንጉ ላይ ካራክተር ስፔሲንጉ ላይ እንደዚህ አድርገን መምረጥ እንችላለን። እኛ ኖርማል ላይ ነው ያደረግነው ማለት ነው። ፎንት ፌሱ ላይ ፎንት ሳይዙ ላይ ደግሞ በዚች ከፈለግን በዚኛው ከፈለግን በዚኛው እንደዚህ እያደረግ ማሄድ እንችላለን ማለት ነው። የፈለግንበት ሳይዝ ላይ ቁጭ ማድረግ እንችላለን። ወይም በዚህ ሳይዙ መጨመር እንችላለን፣ በዚኛው መቀነስ እንችላለን ነው በዚህ ጎዳና ይሄ ቼንጅ ኬዝ የሚባለው ሴንቴንስ ኬዝ ሊሆን ይችላል፣ ሎወር ኬዝ ሊሆን ይችላል፣ አፐር ኬዝ ሊሆን ካፒታል ቸር ይችላል ነው። ስለዚህ ሎወር ኬዝ ማለት ያው ሴንቴንስ ኬዝ ሴንቴንስ ነው። ሎወር ኬዝ ማለት ሁሉም
ስሞል ሌተር እንደሆነ አፐር ኬዝ ደግሞ ሁሉም ካፒታል ካፒታል ኢች ወርድ ማለት ከመጀመሪያው ካፒታል እያንዳንዱ ወርድ ላይ የመጀመሪያ የመጀመሪያዎቹ ፊደሎች ካፒታል ይሆናሉ ማለት ነው። ይሄ ፎንት ከለር ይባላል። ይሄ ፎንት ከለር ነው። ስለዚህ ከለራችንንም ስላይዳችን ላይ እንችላለን። እዚህ ጋር አላይመንት ስሙ ሌፍት ላይ ያስቀምጥ ሌፍት ላይ ራይት ላይ ያስቀምጥ ሴንተር ያስቀምጥ ራይት ላይ ያስቀምጥ ማለት ይችላል። ጀስቲፋይ አድርግ ይችላል። ከዛ ይሄ ኮሎምንስ እነዚህን ስላይዱ ወደ ኮሎምን ይችላል ነው እዚህ ወደ ላማድን ይችላል። ለምሳሌ እዚህ ጋር ደግሞ የምናየው ቡሌትስ የሚለውን ነው። ለምሳሌ አቀስታ ከለላ ኦኬ አቀስታ ከለላ ኦኬ ደሴ ኮምበልቻ ኮምበልቻ አዲስ አበባ አበባ ማለት እንችላለን። ስለዚህ እነዚህን አሁን ለምሳሌ ብሎትስ ኤንድ ነምበሪንግ ሲስተም መጠቀም እንችላለን። ለምሳሌ ስናደርግ እንደዚህ እያደረግን መሄድ እንችላለን ማለት ነው። ይሄኛው በነምበሪንግ ሲስተም ማስቀመጥ እንችላለን። እንደዚህ እያደረግን እያስቀመጥ እንችላለን ማለት ነው። ላይን ስፔሲንግ ማለት ይሄ ደግሞ ላይን ስፔሲንግ በሁለቱ ለምሳሌ በዚህ ቀስታ ከለላ ደስ በሚሉት መካከል በነዚህ መካከል ያለውን ስፔሲንግ እንትን የምንልበት ማለት ነው። ለምሳሌ አንዳንድ ጊዜ ይህን ስላይድ ለምሳሌ ዳይሬክሽኑ ቴክስት ዳይሬክሽኑ እንችላለን ማድረግ እንችላለን እዚህ ማድረግ እንችላለን እዚህ ማድረግ እንችላለን ማለት ነው። ቴክስት አላይን ቴክስት የሚባሉ ነገሮች አሉ። ሚድል ለምሳሌ ቶፕ ላይ አድርግ ብለው ቶፕ ላይ ማለት ነው። ቦተም ላይ አድርግልኝ ብለው ቦተም ማለት ከዚህ ከእንትኗ ላይ ሚድል ላይ አድርግልኝ ቶፕ እና ቦተም አድርግልኝ ማለት እንችላለን ማለት ነው። ይሄን ወደ ታይ ጠርዝ መካከል ላይና ወደ ላይ ጠርዝ አድርግልኝ ማለት ነው። ስለዚህ በዚህ ጎዳና መጠቀም እንችላለን። ሸፕ ፊል የሚባለ ይሄንን ሸፑን ፊል በዚህ ጎዳና ማድረግ እንችላለን። ሸፑን ፊል ማድረግበት ይሄንን እንችላለን። ሸፕ አውትላይኑን መጨረሻ አውትላይን ያለን ይሄ ትክ ዙሪያውን ያለን ማለት ነው። ሸፕ አውትላይን ያለን በዚህ ጎዳና ሸፕ ኢፌክት አለው። ሸፕ ኢፌክት ለምሳሌ በዚህ ማድረግ እንችላለን። ኦር እዚህ ልናደርገው እንችላለን። በተለያየ ጎዳና እነዚህን መምረጥ እንችላለን ማለት ነው። ሌላው ምንድነው እዚህ ኢንሰርት ላይ ለምሳሌ ቴብል ክሬት ልናደርግ እንችላለን። ቴብል ግን ቀጥስ ያደርግ እንችላለን። ይሄ ቴብል ክሬት ማለት ነው። እዚህ ጋ የምንፈልገውን የቴብል አይነት እዚህ ጋ እንጽፋለን ማለት ነው። ስለዚህ የቴብል ስታይላችንንም እዚህ ጋ የቴብል ስታይሉን መቀየር እንችላለን። ኦር ሁሉ ሴሌክት ቀይረው እንችላለን። ኦር በዚህ እንችላለን ማለት ነው። ሻዶው ሻዲንግ ማድረግም እንችላለን። እዚህ ጋ የፈለግንበት ሻዲንግ ይደረግ እዚህ ጎዳና መሄድ እንችላለን ማለት ነው። ቦርደርም ማድረግ እንችላለን። ለምሳሌ ኦል ቦርደር ነው። ኦል ቦርደር ያለ ታይትሏን ቴብል ዋል ቴብል ቴብል ዋን ብለን በዚህ ጎዳና እንትን ማለት እንችላለን ማለት ነው። ሌላው ኢንሰርት ውስጥ ምንድነው ፒክቸር ማስገባት እንችላለን። ፒክቸርን ማስገባት እንችላለን። ለምሳሌ ሌላ ስላይድ ክሬት እናድርግ። ኦኬ ነው እዚህ ጋ ፒክቸር ለምሳሌ ፒክቸር ካለን ፒክቸር ስጋ እና ሴቭ ፒክቸር ካለን ስንየው የለንም። ኦኬ እዚህኛው ጋ እዚህ ጋ ያሉት ነገሮች እዚህ ጋ ኢንሰርት እና ይህንን ፒክቸር ለማስገባት ከፈለን ከተታችን ፒክቸር ማስገባት ፒክቸር ሴቭ ያደርግ ነው ፒክቸር ብለን ማስገባት እንችላለን ማለት ነው።